ነበር የምንሄደው እሑድ ላይ ተነግረን ነበር የገባ ነው። ያው ወርቅ ዋናው ነገር ወርቅ ማምጣት ስለሆነ ያው እኔ 16 እና 17 ከዛ ተነጋግረን ሶስት ሁለት ብር ሲቀር ያው የራሳችን አቅም ምንት ነበር እና ወርቅ ከራሳችን እንዳይወጣ ነበር ጥረት ስናደርግ የነበረው። ያው እግዚአብሔር ሲጨመርበት ነው ውጤት የሚያምረው እና ያ ህዝባችን የህዝባችን ጸሎት ተምረዋል። መጀመሪያ ዝግጅታችሁ እዛ የነበረው ዝግጅታችሁ እና እዚህ ደግሞ ከመጣችሁ በኋላ ያለው ዝግጅት ሞቃት ነው። ይሄ እዛ ደግሞ ቀዝቃዛ ነበረ። አየሩ ስለሌት ነበረ እዚህ ከመጣችሁ በኋላ የነበረ ዝግጅት ይመስላል? ያው አየሩ ትንሽ የተለያየ ነው እዛ ትንሽ በአሁኑ ሰዓት ክረምት ነው። እዚህ ደግሞ ትንሽ ሞቃታማ ነው እና ያው ቢሆንም ያው እንወጣዋለን ለሁሉም አንድ ስለሆነ ያው በማለት ነው ወደ ውድድር የገባነው። ውድድሩ ሲፋን ነበረች በማል በሙሷ ማክስ ገብታ ነበረ። አንቺ እግር ስራ ደ የታየ ነበረ። ያው ውርጫ ላይ ያው ትንሽ እንትን የማለት ይኖራል ግዴታ ነው። ያው እግሬ የተፈጠረው ያው ትንሽ ያው መሀል ላይ አካባቢ ስፓይክ ተነክቼ ነው። ወደ 17 18 አካባቢ ላልፍ አካባቢ ነው እግሬ የደማሁት። ያው እዛ ነው እኔ ያው እስከ መጨረሻ ድረስ እኔ በጭራሽ እጅ አልሰጥም ብዬ ነው የገባሁት። ምክንያቱም እኔ ህዝቤ ሳፖርት ያደርገኛል ከሚገባ በላይ እኔ ወርቅ ማምጣት ምን ያህል እንደሆነ የህዝቡን እንትን አይቻለሁ እና እኔ ያው ከጎኔ የሆነ ሳፖርት የሚያደርጉ የኢትዮጵያ ህዝብ አሉ እና እነሱን በቃ ለእነሱ ለማስደሰት ለራሴን ታሪክ ስለሆነ በቃ እስከ መጨረሻ ተስፋ አልቆረጥኩም። ባለፈው ዓመት ለቤተሰቦች ኮንታክት ነበረ ክፍተት ነበረ። አሁንስ